የካፒታሉ ምንጭ ከምንጩ ይሄ ብር የተገኘበት ብድር ነው። ብድር ነው። ካፒታል የራስ አዎ ካፒታል የራሷና ብድር በከፊል 30 ሺህ የራሳችሁ ከቤት ትናንት የነገሩን ትክክል ነው ማለት ከእነዚህ ውስጥ በቀን አማካኝ ስንት እንቁላል ይጥላሉ? 102 100 103 ይጥላሉ ነው? አዎ ግሩ ይሄ አይቋረጥም። ያው አዎ አይቋረጥም። 100 ያው እንደው ቢያንስ 8 ናቸው እንጂ 100 አይቋረጥም። እሺ በቀን ከእንቁላል ሽጫጭ የሚገኝ ገቢ ብር ታውቂዋለሽ? 400 ብር ነው። ያው 100 ሲጥሉ በቀን አንድ እንቁላል 4 ብር ስለሆነ 400 ብር ነው። 400 ብር። አዎ እሺ። ከዛም በታይ ተሆነ ደግሞ 380 3 ምናምን ይገኛል። እንግዲህ ያመጣው እንዴት ነው? ወይ ግዜ ይደረግልሻል? አዎ ይለጋሉ። ይመጡ ነው የእነማን ስማን ነው አታንሳሳት አንሳሳት አረግ ይመጣሉ። ቀያሩ ነው የሚላኩ። ዝም ብለሽ እሺ። እኔ ስራውንማ ያው አንቺም መተሻል ተዝቀደም በምን የምታስተባብሪበትን ህግና ደንቡን አላውቀውም። ብዙ ሰው ናቸው ረግ ተዞንስ መቶን የስሙን አላውቀውም። አሁን ይህ እንስሳት እርባታ አይደለ? ስለዚህ ከእንስሳት ሀብት መጥተው ሙያው ገዛ እንዳለበት እያደረጉ ነው። የተላኩ ነው ሰዎች ድሮ የተለኝ እንትናለ እንግዲህ ቁጣ ስትሉኝ ማ ማለት ነው አጠያየቁ። እንግዲህ ያው እንጨቱን ምኑን የቤቱን ማቴሪያል እስካሁን ያው መቼም ወደ 20 ሺህ ብር ደርሻለሁ። ግን ከእንትኑ አኳያ ተጣሉም ገና 2 ወር አልሞላቸው። አሁን ካፒታል የምንለው ያሉ የድሮዎች የዋጋ ተመን አላችሁ አላችሁ። ከዚያ ያዘጋጀሽ ወጪ 10700 ነው ዶሮ እየመጡ እና ወረታቸውን አውጥተው ያው ትርፍ አሁን ደግሞ 10 አውጥቷል። አጠቃላይ ካፒታል ስንት ይሆናል? አሁን 40 ሺህ የመሰረሽበት ካፒታል ስንት ነው? የሰራውበትን ጭምር ነው አሁን ያለኝ። ትቆጥረዋለሽ እንደሮች አሁን ምን ያህል እንደሚመጡ በቁጠባ የተቀመጠ እንቁላል ሽጠሽ የቆጠርሽው ካለ እኮ እንቁላል ሽጭ የቆጠርኩት ነው። ዋጋ ሁሉ ጨምረሽ እንዳጠቃለኝ ያማ ሲሆን ቤቱን ሁላ ነው እኔ ደግሞ ሁለመናው የቤቱን ወጭ አሁን ዶሮችን እንቁላል ሽጠሽ ስንት ብር እንዳኖርሽ ፊት ዶሮች የተገዙበት ነው የሚሉኝ። አሁን ጥያቄው ተምታቶብኛል። 9 ሺህ ብር ደርሰ ጥሩ ነው። አሁን በጥር ደግሞ በጣም ትልቅ ነው። ሁለት መካፌ እኔ 1000 ምናምን ነው እንደሰማሁት። አንድ አዎ እሱ ነው እንትን ነው አረም ጥቂኔን መስራት ጥቂኔ ይሄ ራሱ አስተማሪ ነው። በጣም ገረን ኮማረ አሁን ይሄ ማለት ምናልባት እነዚህን ውጤታማ ብትሆኝና የተሻለ ነገር ተሻለ ደረጃ ላይ ብትደርሺ ከዚህ ሌላ ራዕይ አለሽ አሁን ትሸጋግርበት? አዎ ነው ሰፈሩ። ምናልባት ከዛ በፊት አሁን ያለው ነገር አዋጭ ነው አይደለም? ባንቺ ስራ ያ አዋጭ ቢሰራ ሰው ያዋጣል ነው ምለኔ። ለምን ወይ እንዴት ተተሰራ መቼም የማይለወጥ ነገር የለም ሰው። እኔ አሁን ዝሮ ዝሮ ስራ ብዙን ጊዜ ዝም ብዬ ቁጭ ብዬ ነው የኖርኩኝ። ግን በአጋጣሚ እስቲ እንደዛ አድርገን ብንሞክረው ሙሉ የተሻለ አይሆንም ወይ? አቀም ይኖርሻል የመስራት እስቲን ሞክረውና ታቃተሽ ተታየዋለሽ ተባልኩና በሐሳቡ ተስማምቼ ገባው። አሁን 15 ሳገኝ ግን ያው በይቀጠልኩበት ስለዚህ አጓጭ ነው ሰው ቢሰራ ያው ያገኛል። አጓጭ የሚባል ለምሳሌ ዶሮዎች አሉ አይደል? የዶሮዎች ቀለብ አለ
ከዚያ ጋር ተያይዞ የምታገኙ ትርፍ ካለ ያንማ አሁን እንደጠቃላይ እኛ ያሰብን ማለት ነው። ይሄን ቆጣውኩኝ ይሄንን ብር ለብቻ ቀለባቸውን እንጽፋለን እንቆ የንቁላሉን ብር ምን መዘግባለን ሁሉን እናርጋለን ሁሉንም ካልኩሌት አርገን የቤቱንም በቃ ይዋጣነው ማቴሪያል በሙሉ ወጭ ካረግን በኋላ ነው ትርፍናክ ሳረው የሚለኝ። አዎ እነሱ ቀለብ ተነሱ ቀለብ የተረፈው ነው ያለው ነው እንደ ራሳቸውን ችለውማ ትርፍታ ላገኝ ምን ያለገኛል አረግ እየሰራሽ ነው ያለ ያው 108 ዶሮ ቢሆንም ለቀጣይ ግን ከዚህ በላይ ለመስራት የታሰበ ነገር አለ ወይስ ስራው በምን አይነት ሁኔታ ነው የሚቆየው? ምን ነገር እንግዲህ ቀጣያችን ዶሮቱን አንስቼ ተማሪዎችን አስወጥቼ 100 ዶሮ አንጥቼ ደግሞ ለቀጣይ ነው ሐሳቤ። ቦታ ያው ምረዳይ ካለ የቆሻሻ መድፊያ ማጠራቀሚያ ነው ጠይቄ አሁን ፍቃድ እንዲሰጠኝ አስቤያለሁ። በሆዴ ነው እንግዲህ ያው ወሬውን አልዋረውት ቦታ ለጠይቄ ነው። አዎ ለምን አሁን እዚህ መንገር ላይም በቃ ቆሻሻቸውን ለመድፋት በጣም እየቀበርን እኮ ነው ከማዘገጃ ላይ ቢሰጥ። አዎ ራስ እሺ።